Salam salam ወደ ቻናሌ ቤተሰቦች ዛሬ ጀላችሁ የመጣሁት የሪቪው ቪዲዮ ነው ማለት ነው የመጀመሪያ ነው ሪቪው ያረኩላችሁ አሉት እና ማውዝ ነው ዛሬ ጀላችሁ የመጣሁት ጌሚንግ ማውዝ ማለት ነው ቪዲዮ ልታዩታላችሁ ማለት ነው ምርጥ ጌሚንግ ማውዝ ነው እና የሱን ቪዲዮ ነው ያመጣውላችሁ ማለት ነው ለቻናሌ አዲስ ከሆናችሁ ቻናሌን ሰብስክራይብ አድርጉ ቤተሰብ ከሆናችሁ ደግሞ ይሄንን ቪዲዮ ላይክ አድርጋችሁ ቪዲዮን እንት ማለት ነው እና አመሰግናለሁ አሁን ወደ ጌም ፕሌይ Redragon የሚባል ጌሚንግ ማውዝ ነው አመጣውላችሁ ማለት ነው እና 2400 ዲፒአይ ሪሲቨር ማለት ነው ዲፒአይ የምጨምሩት ይሄን የነካካችሁ ነው ቢጫ ከፍተኛ ነው ይቀነሳችሁ ትላላችሁ ቀይ 500 መሰለኝ ከዛ 1000 ከዛ 2000 ያለ ይከተላል ማለት ነው ይሄን ይመስላል ባላው እንሰካዋለን ማለት ነው ፍጥነቱ ታያችኋል ማውዙ ላይ ማንቀሳቀሱን ታያላችሁ ስለነሰው ከቀይ ላርገው ቀይ ኖርማል ነው ኖሮ ከፍ ያለ ይመጣል እየጨመረ እየጨመረ እየጨመራል ማለት ነው ፎርትኔት የጫወትኩበት ደግሞ አሳያችኋለሁ
እስካሁን ድረስ ላያችሁኝ በጣም አመሰግናለሁ እና የዛሬው ቪዲዮችን እኔ የሚመስል ነበርና ቻናሌን ሰብስክራይብ ካላደረጋችሁ ሰብስክራይብ አድርጉ 500 ሰብስክራይበር እንግባ ማለት ነው 500 ሰብስክራይበር ስንገባ ፎርትኔት ቱርናመንት አለን እና በዚህ ቪዲዮ ቢያንስ 60 እንግባ 360 ሰብስክራይበር እንግባ ማለት ነው ይሄን ቪዲዮ ሪከርድ ሳደርግ አንድ ሰብስክራይበር ነበር የሚቀረው ሰብስክራይብ አድርጋ አንድ ሰው በቃ ሰብስክራይብ ታደርጋለህ እና 500 እንደነገርኳችሁ 500 ላይ ቱርናመንት አዘጋጃለሁ ራሴ የማዘጋጀው ምንም ከፍላችሁ አይደለም ቀውት ማለት ነው እና ለሌላ ቪዲዮስ ከመነገኛ እንደስቻው